ጥያቄ ቁጥር 7 the next term of the sequence 162, 54, 18, 6, dot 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 equal to so ምንድነው እዚህ ጋር አንድ sequence አለ ተብለናል የሲኩዌንሱ የመጀመሪያ አራት ተርሞች ተሰጥተውናል የመጀመሪያው ተርም 162 ነው ሁለተኛው ተርም 54 ነው ሶስተኛው ተርም 18 ነው አራተኛው ተርም 6 ነው የጠየቀው ምንድነው the next term of the sequence የዚህ sequence አምስተኛ ተርም ማለት ነው ወይም ከስድስተኛው ቀጥሎ የሚመጣው ተርም ምንድነው ነው ስለ sequence አይነት የተሰጠን ምንም አይነት information የለም ወይ arithmetic sequence ወይ geometric sequence ወይም ሌላ አይነት sequence ነው አልተባለም ብቻ የቁጥሮቹን pattern አይተን የsequence-ን next term ወይም ከስድስት ቀጥሎ ያለውን term ወይም የዚህ sequence አምስተኛ term ፈልጉን የተባለው solution-ን ከማይታችሁ በፊት ቪዲዮውን እዚህ ጋር ቆሙና መጀመሪያ በራሳችሁ ሞክሩ ሰዓት ላይ ብዙ ጊዜ የሚመጡት የሲኩዌንስ ጥያቄዎች አብዛኞቹ ማለት ይቻላል ወይ አርቲሜቲክ ወይ ጂኦሜትሪክ ሲኩዌንስ ናቸው በብዛት ስለዚህ እንደዚህ አይነት ጥያቄ በሚያጋጥመን ጊዜ ያ ሲኩዌንስ አርቲሜቲክ ሲኩዌንስ መሆኑን መጀመሪያ ቼክ እናርክ አርቲሜቲክ ሲኩዌንስ ካልሆነ በመቀጠል ጂኦሜትሪክ ሲኩዌንስ መሆኑን ቼክ እናርክ ያ ወይ አርቲሜቲክ ወይ ጂኦሜትሪክ ሲኩዌንስ መሆኑን ካወቀን በቀላሉ የተጠየቀነውን ተርም ማግኘት እንችላለን በዚህ መሰረት ኤ ሲኩዌንስ መጀመሪያ እስኪ አርቲሜቲክ ሲኩዌንስ መሆኑን አለመሆኑን ቼክ እናርክ ኦኬ ሶ የዚህ ሲኩዌንስ የመጀመሪያው ተርም ምንድነው 162 ነው በመቀጠል ሁለተኛው ተርም 54 ነው ሶስተኛው ተርም 18 ነው አራተኛው ተርም 6 ነው የጠየቅነው ምንድነው ከ6 ቀጥሎ ያለው ተርም ምንድነው ነው ያን ተርም ኤክስን በለው ኦኬ አንድ ሲኩዌንስ ደግሞ አርቲሜቲክ ሲኩዌንስ ምንለው ምንድነው ተካታይ ተርሞቹ ሲቀናነሱ ኮመን ዲፈረንስ ካላቸው አርቲሜቲክ ሲኩዌንስ እንላለን በዚህ መሰረት እስኪ በ6 እና በ18 መካከለ ያለውን ዲፈረንስ እንይ 6 ሲቀነስ 18 is equals to -12 ነው በ18 እና በ54 መካከለ ያለውንም ዲፈረንስ እንይ 18 ሲቀነስ 54 is equals to -36 so እዚህ ጋር እንደምናየው በአራተኛውና በሶስተኛው መሃል ያለው ዲፈረንስ እና በሶስተኛውና በሁለተኛው ተርም መሃል ያለው ዲፈረንስ እኩል አይደሉም አርቲሜቲክ ሲኩዌንስ ቢሆን ግን ያው ኮመን ዲፈረንስ ነበር የሚወራቸው ስለዚህ እዚህ ጋር ኮመን ዲፈረንስ የላቸውም ይሄ ሲኩዌንስ አርቲሜቲክ ሲኩዌንስ አይደለም ማለት ነው አርቲሜቲክ ሲኩዌንስ ካልሆነ ደግሞ በፍጥነት ጂኦሜትሪክ ሲኩዌንስ መሆኑን እና ለመሆኑን እንለይ ኦኬ አሁንም የዚህ ሲኩዌንስ የመጀመሪያው ተርም 162 ነው ቀጥሎ ያለው ተርም 54 ነው ሶስተኛው ተርም 18 ነው አራተኛው ተርም 6 ነው የጠየቀነው ደግሞ አምስተኛው ተርም ነው ኤክስን በለው አንድ ሲኩዌንስ ጂኦሜትሪክ ሲኩዌንስ ነው የምንለው መቼ ነው በኮንሲኩዌቲቭ ተርሞች መካከለ ያለው ሬሾ ኮመን ኮነ ነው ወይም ተመሳሳይ ኮመን ሬሾ ካላቸው ነው ኦኬ በዚህ መሰረት እስኪ በ6 እና በ18 መካከለ ያለውን ሬሾ እንይ 6 ሲካፈል 18 6 በ2 3 ይሆናል 18 በ2 ሲካፈል 9 ይሆናል 3 በ3 ሲካፈል 1 ይሆናል 9 በ3 3 ይሆናል በ6 እና በ18 መካከለ ያለው ሬሾ 1/3 ነው በ18 እና በ54 መካከለ ያለውን ቼክ እናርክ 18 ሲካፈል ለ54 18 በ2 9 ነው 54 በ2 27 ነው 9 በ3 3 ይሆናል 27 በ3 9 ይሆናል 3 9ኛ ደግሞ ያው እዚህ ጋር ሲምፕሊፋይ ሲሆን ስንት ይሆናል 1/3 ይሆናል ኦኬ ሶ ስካውን ተመሳሳይ ኮመን ሬሾ ነው ያላቸው በ54 እና በ62 መካከለ ያለውንም ቼክ እናርክ 54 ሲካፈል 162 54 በ2 27 ይሆናል 162 በ2 81 ነው 27 በ3 9 ነው 81 በ3 27 ነው 9/7 ደግሞ ያው እዚህ ጋር አለ አይደል ሲምፕሊፋይ ሲሆን ስንት ነው 1/3 ነው ስለዚህ የዚህ ሲኩዌንስ በመጀመሪያዎቹ አራት ተርሞች መሃል ያለው ሬሾ 1/3 ነው ምንስ ያው ኮመን ሬሾ ነው ማለት ነው ስለዚህ ይሄ ሲኩዌንስ ጂኦሜትሪክ ሲኩዌንስ ነው ማለት ነው ስለዚህ ሲኩዌንሱ ጂኦሜትሪክ ሲኩዌንስ መሆኑን ካወቀን ኤክስን ወይም አምስተኛውን ተርም ወይም ማንኛውንም ተርም ማግኘት ቀላል ነው ስለዚህ ይሄ ሲኩዌንስ ጂኦሜትሪክ ሲኩዌንስ ከሆነ በ
x እና በ6 መሃል ያለው ሪሌሽን ምንድነው ወይም x ሲካፈል ለ6 ያው ኮመን ሬሾ ነው ማለት ነው 1/3 ማለት ነው እዚህ በዚህ መሰረት x ምንድነው ማለት ነው 6 ሲባዛ 1/3 ይሆናል ይሄ ደግሞ 2 ይሆናል ማለት ነው ስለዚህ መልሳችን b ነው ማለት ነው ስለዚህ እንደ ጀነራል ሩል ምን ተስተታላችሁ እንደዛ ጠያቄ በሚያጋጥማችሁ ጊዜ መጀመሪያ አርትሜቲክ ሲኩዌንስ እና ጂኦሜትሪክ ሲኩዌንስ ከሁለት አንዱ መሆናቸውን ለዩ ካርትሜቲክ ሲኩዌንስ ጀምሮ አርትሜቲክ ሲኩዌንስ ካልሆነ ዘን ጂኦሜትሪክ ሲኩዌንስ መሆኑን ቼክ አድርጉ ከሁለቱ ካልሆነ ተጨማሪ ነገር ማሰብ አለብን ማለት ነው ምን አይነት ሲኩዌንስ እንደሆነ አይደንቲፋይ ለማድረግ